ሄሎ እንዴት ናችሁ? ይሄ የወንድሜ ልጆች ልደት ነው። የጋቢዬና የኤልዱዬ ልደት ነው። ኤልዱዬ 5 አመቷ ነው። ጋቢዬ ደግሞ 3 አመቷ ነው። እግዚአብሔር በሞገስ ያሳድጋቸው። ይሄ እነሱ ልደት ይሄን ይመስል ነበረ። እስከ መጨረሻው ድረስ ዩ ቴንክ ዩ። እቺ በጣም ቆንጂዋ ደግሞ የወንድሜ ሚስት ነች። ለዚህ ቆንጆ በጣም ነው የምታምረው። በጣም ደስ የምትል ልጅ ነች።
ነበር። Ha ha ha!